ኢሜል አካውንት ያለ ስልክ ቁጥርና ያለ ኢሜል በቀላሉ እንዴት መክፈት እንደምንችል ዛሬ አሳያችኋለሁ ማለት ነው። ስለዚህ ኢሜል አካውንት በአዲስ መልኩ ክሬት ለማድረግ መጀመሪያ አዲስ ታብ እንከፍትና አዲስ ታብ እንከፍታለን። ዜን ሰርች ታባችን ላይ ጉግል ክላውድ ስኪልስ ቦት የሚል እንጽፍና ሰርች በተናችን ላይ ሰርች እናደርጋለን ማለት ነው። ሰርች እናደርጋለን። ስለዚህ የተለያየ ጉግል ኢሜል አካውንት ክሬት ለማድረግ የሚጠቅመን ምንድነው? በተለያየ ጊዜ በተለይ አሁን ዩቲዩብ የምንሰራ ከሆነ የተለያየ ዋች ታይሙን ከፍ ለማድረግ ያገለግለናል ማለት ነው። ስለዚህ መጀመሪያ ወደ ጉግል ክላውድ ስኪልስ ቡስት የሚል ክሊክ እናደርጋለን። እሱን ክሊክ ካደረግን በኋላ ትንሽ እንጠብቃለን። ሌላው እሱን እስክንጠብቅ ድረስ ሰብስክራይብ ያደረጉን ዩቲዩብ ቻናላችንን ሰብስክራይብ ለማድረግ ሪሰንት ሰብስክራይብ የሚል እዚህ ላይ ያሳየናል። ዜን ሲኦል የሚለውን ክሊክ እናደርግና ሪሰንትሊ ሰብስክራይብ ያደረጉን ሰዎች ሊስት ያወጣልናል። ከዛ በኋላ መቼ ነው ሰብስክራይብ ያደረጉንን መልሰን ሰብስክራይብ ማድረግ ያለብን የሚለውን ቼክ ለማድረግ እዚህ ጋር ላስት 90 ዴይስ ይላል፣ ወይም ደግሞ ላይፍ ታይም ላስት 7 ዴይስ፣ ላስት 20 ዴይስ፣ 28 ዴይስ፣ ላስት 90 ዴይስ፣ ላስት 365 ዴይስ ኤንድ ላይፍ ታይም ይላል። ዜን ስሩ ላይፍ ታይም ሰብስክራይብ ያደረጉትን ሰዎች እዚህ ጋር እናገኛለን ማለት ነው። ቁጥሩን ወደ 50 ከፍ እናደርገውና ሰብስክራይብ ያደረጉን ሰዎች ሊስት ሃይድ ያልተደረገባቸው ማለት ነው። ለምሳሌ እንጀራ ቲዩብን ሰብስክራይብ ያደረጉ ሰዎች በቅደም ተከተል እንደ ሰብስክራይበራቸው መጠን እዚህ ጋር ተቀምጧል ማለት ነው። እዚህ እንደምታዩት ሰብስክራይብ ያልተደረገ እንጀራ ቲዩብን ሰብስክራይብ ያደረገ ሰው እና እኔ ሰብስክራይብ ያላደረጉት ሰው እንደሌለ ያሳያል ማለት ነው። ኔክስቱን ብናየው ሉክ እዚህ ጋር ያሉት ሰብስክራይበሮች በሙሉ ሰብስክራይብ ተደርገዋል ማለት ነው። ስለዚህ እንጀራ ቲዩብን ሰብስክራይብ ስታደርጉ እናንተም በምላሹ ሰብስክራይብ እንደምትደረጉ ላስታውሳችሁ እወዳለሁ ማለት ነው። ይሄን ካልኳችሁ ጉግል ክላውድ ስኪል ቡስት ልክ በዚህ መንገድ ይመጣልናል። ሄሎ ዜር ብሎ ይመጣልናል ማለት ነው። እዚህ ሳይት ኩኪስ ስላለው ኦኬ ብለን ዜን ቀጣያችን ስቴፕ ምንድነው የሚሆነው? ኤክስፕሎር ይሆናል ማለት ነው። ስለዚህ ኤክስፕሎር ብለን ምን ይመጣልናል ማለት ነው? ይሄ ስክሪን ይመጣልናል። ይሄንን ስክሪን ሶሉሽን፣ ሮል፣ ባጅ፣ ፎርማት፣ ሌቨል፣ ዲዩሬሽን፣ ላንጉዌጅ የሚል ይመጣልናል። ስለዚህ ፎርማት የሚለውን ክሊክ እናደርግና ኤኒ ፎርማት፣ ኮርስ፣ ኩዌስት ኤንድ ላብ የሚል ሊስት ይሰጠናል። እኛ ለአሁኑ ላብ የሚለውን ክሊክ እናደርጋለን ማለት ነው። ስለዚህ ላብ የሚለውን ክሊክ ስናደርግ የሚመጣልን እዚህ ጋር 617 ሪዛልት 617 የላብ ሪዛልቶች ይመጡልናል። ከነዛ ውስጥ የመጀመሪያውን ኤቱር ኦፍ ጉግል ክላውድ ሃንድስ ኦን ላብስ የሚለውን ክሊክ እናደርጋለን ማለት ነው። ስለዚህ ይሄን ክሊክ ስናደርግ ለ45 ደቂቃ ያክል የሚቆይ ለእያንዳንዱ ለምሳሌ አንድ ኢሜል አካውንት 45 ደቂቃ ያክል አክቲቭ የሚያደርግ ዩዘር ኔም እና ፓስዋርድ ይሰጠናል ማለት ነው። ስለዚህ እኔ እዚህ ጋር ያለውን ኤቱር ኦፍ ጉግል ክላውድ ሃንድስ ኦን ላብ የሚል 45 ደቂቃ ያክል የሚቆይ አለን ማለት ነው። ዜን ኦቨርቪው አለው። ዋት ዊል ለርን አለው። in this lab we will learn about the following: the lab platform and how to identify key features of lab environment, how to access the cloud console with specific credential እያለ ይቀጥላል ማለት ነው። ስለዚህ እዚህ ጋር አክቲቭ አልሆነችም። አክቲቭ ለማድረግ ምን ማድረግ ይጠበቅብናል? እዚህ ጋር ሳይን ኢን ማድረግ ይጠበቅብናል ማለት ነው።
ሳይን ኢን ማድረግ ይጠበቅብናል። ዊዝ ጎግል አካውንት እዚህ ጋር ማሳያችሁ ጎግል ክላውድ ስኪል ቡስት ለቫሪፊኬሽን ኢሜይል ወይም ደግሞ ስልክ ቁጥር ወይም ኤኒ ሲም ካርድ አያስፈልግም ማለት ነው። ኤኒ ሲም ካርድ አያስፈልግም። እዚህ ጋር የሚያገለግለን ብዙ አንሊሚትድ የሆነ ጂሜል አካውንት ክሬት ማድረግ ዜን የተለያየ ዩቲዩብ ሰብስክራይብ ለማድረግ እንጠቀምበታለን። ደግሞ ለዩቲዩበሮች ለእንዴት ያገለግላቸዋል? ዋች ታይሙን ከፍ ለማድረግ ይጠቀሙበታል ማለት ነው። ዋች ታይሙን ከፍ ለማድረግ ይጠቀሙበታል ማለት ነው። ዜን አክሴፕት ካነበብን በኋላ አክሴፕት እንላለን። ዜን አም ኖት ሮቦት የሚል መጣለን። አም ኖት ሮቦት የምትለዋን ክሊክ እናደርግና ፋየር ሃይድራንትስ ምልክት ያለበትን ክሊክ እናደርጋለን ማለት ነው። ዜን ቬሪፋይ አክሴፕት ከዛ በኋላ ምን መጣለን ማለት ነው። እዚህ ጋር ስታርት ላብ የምትለው አክቲቭ ሆነች ማለት ነው ለ45 ደቂቃ። ስለዚህ እችን ክሊክ ሳደርጋት ሮቦት ክሮስዎክ ያለበትን መርጬ ክሊክ አድርጋለሁ ማለት ነው። እዚህ ያለኝ እዚህ ጋር ያለኝ እዚህ ጋር ያለኝ እዚህ ጋር ያለኝ እዚህ ቬሪፋይ ብሪጅ ድልድይ እያሳየኝ ነው። አሁንም እዚህ ጋር እንደ ድልድይ እዚህ ጋር ያለኝ አባውት አዘርስ እዚህ ጋር ድልድይ ነው። ዜን ቬሪፋይ ስለዚህ ትክክል ላይ ማለት ነው። ቬሪፋይ የሚለውን ስለዚህ ለ45 ደቂቃ ያክል አክቲቭ የሆነ ኢሜል አካውንት እዚህ ጋር አገኘሁ ማለት ነው። የኢሜል አካውንት ኢሜል እና ዩዘር ኔም ለ45 ደቂቃ ያክል ይቆያል ማለት ነው። ስለዚህ ይሄንን ኮፒ አደርግና አዲስ ብሮዘር ከፍቼ እዚህ